በርካታ የሀገር መሪዎች ጋር ተገናኝተዋል። የአውሮፓ ህብረት ለስድስት ወራት ሊቀመንበር የነበረችው ስሎቬኒያን፣ ከዛ ደግሞ አሁን ከጃንዋሪ ጀምሮ የተረከበችውን ፈረንሳይን በመሪ ደረጃ ምክክር አድርገዋል። የዓለም ባንክ ማኔጂንግ ዳይሬክተርንም እንደዚሁ በማግኘት የተለያዩ ምክክሮች ተደርገዋል። ከዚህም ሌላ ደግሞ የስዊድንን መሪ እንደዚሁም የጀርመንን መሪ አግኝተውም ምክክር ያደርጉበት ሁኔታ አለ። በተለይም ግን በአሁን በአውሮፓ ህብረት እንቅስቃሴ አሁን ያሉት ሊቀመንበርን አገርና በየስድስት ወር የሚቀየር ፕሬዚዳንሲ ስለሆነ ቀደም ሲል የነበሩት ሊቀመናብርት ሀገራት ልክ በአፍሪካ ህብረት እንዳለው የሶስትዮሽ የክትትል ስላለ ትሮይካ ስላላቸው ስሎቬኒያንና ፈረንሳይን ማግኘታችን በጣም ጥሩ ነበረ። ስለዚህ ይሄ መድረክ በመድረኩ ከተነሳው አጀንዳን በተጨማሪ በተለያዩ አገራችን የምትፈልጋቸው ጉዳዮች በጋራ ደግሞ ትብብር የምታደርግባቸው አጀንዳዎች ላይ የአውሮፓ ዋና ዋና መሪዎች ጋራ ምክክር አድርገዋል ማለት ይቻላል። የአውሮፓ ህብረት በኢትዮጵያ ያለውን አሁን ሰላምን ለማምጣት የፖለቲካ ዳያሎግን ለማምጣት እንደዚሁም ደግሞ የሰብአዊ ሁኔታውን ማኔጅ ለማድረግ እየተደረገ ባለው እንቅስቃሴ በጣም የሚያበረታታ ደረጃ ላይ ያለ በመሆኑ ይሄ በምንም መልኩ የሚደገፍ መሆን አለበት። በየትኛውም አቅጣጫ ቢሆን ኢትዮጵያ በአሁኑ ሰዓት የምትደገፍ እሷ ከተጠናከረች ደግሞ አካባቢውንም አጠናክራ የምትይዝ ሀገር እንደሆነች የልማት ትልማችን በጭራሽ በዚህ ችግር ውስጥ ወደ ኋላ እንዳይሄድ ሰፊ ርብርብ እንደተደረገ በመስኖ ልማት፣ በበጋ ስንዴ፣ በስራ ፈጠራ፣ በአረንጓዴ ልማት በመሳሰሉት የተሰሩ ስራዎችን ለማስረዳት ከዚህም በተጨማሪ ደግሞ እዚህ ጦርነት ውስጥ እዚህ ኮንፍሊክት ውስጥ ወደን ያልገባንበትና ግን በኢትዮጵያ ውስጥ ያለውን ሁኔታ ችግሩን የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት በአካል ተገኝተው ያደረጉት ምክክር በጣም አጥጋቢ ነበር ለማለት ይቻላል። ከዚህም በላይ ደግሞ የኤዩኤዩ ዲክላሬሽን ላይ ኢትዮጵያ ያስገባቻቸው ሀሳቦች በርካታ ሀሳቦች ተወስደዋል። በትብብር አንጻር ፓርትነርሽፕ እንዴት መታየት እንዳለበት፣ በሰላምና ጸጥታ ሁኔታ የአፍሪካ ድምፅ እንዴት መታየት እንዳለበት፣ ለምሳሌ የወቅቱ የአፍሪካ መሪ ቃል ከምግብ ራስን መቻል ጋር የተያያዘው በዚህ ዴክለሬሽን ውስጥ እንዲካተትም ተደርጓል። በዋናነት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጉባኤ ተሳትፏቸው ባደረጉት ንግግር ትኩረት አድርገው የንግግራቸው ማጠንጠኛ የነበረው በተለይ ቀጣይነት ያለውና ሁሉን አካታች የሆነ እድገት እንዴት ማምጣት ይቻላል፣ በዚህስ ጉዳይ ላይ የአውሮፓ ህብረት ከአፍሪካ ጋር እንዴት አድርጎ ነው በጋራ መስራት የሚችለው የሚለው ላይ ነው እንግዲህ ንግግር ያደረጉት። ይሄ ንግግራቸው ጠቅለል ባለመልኩ በተለይ ደግሞ የኮቪድ-19 ወረርሽኝ ከተከሰተበት ጊዜ አንስቶ በዓለም ላይ በጣም ከፍተኛ የሆነ የኢኮኖሚ ጉዳት መድረሱን አንስተዋል። በተለይ ደግሞ በጣም ተጋላጭ የሆኑ የጤናው ዘርፋቸው በዛም ጠንካራ ያልነበረባቸው ሀገራት ደግሞ በወረርሽኙ ምክንያት ከፍተኛ የሆነ ጫና ደርሶባቸዋል። ኢኮኖሚያቸው በከፍተኛ ሁኔታ ተጎድቷል እና ይህንን ጉዳት ለማካካስ እንግዲህ ከዚህ በፊት ወረርሽኙ ከተከሰተ በኋላ የቡድን 7 ሀገራት፣ የቡድን 20 አባል ሀገራት እንደዚሁም IMF፣ የዓለም ባንክ፣ ሌሎችም ትልልቅ ዓለም አቀፍ ተቋማትና እንደዚሁም አጋርነቶች ጉዳት በተለይ በጣም ጠንካራ ለነበረባቸው ሀገራት የኢኮኖሚ ማንሰራሪያ እንዲሆናቸው በሚል በተለያየ መልኩ ድጋፍ ሲያደርጉ መቆየታቸው ይታወቃል። ነገር ግን አሁንም ድረስ የደረሰው ጉዳት በጣም ጥልቅ ነበርና አሁንም ተጨማሪ ድጋፍ ያስፈልጋቸዋል እነዚህ ሀገራት። በተለይ ደግሞ ሀገራቱ እንደየነባራዊ ሁኔታቸው ታይቶ ተጠንቶ ተግባራዊ የሚደረጉ ፕሮጀክቶች አሉ። እነዛን ፋይናንስ በማድረግ በኩል ህብረቱ ከአፍሪካ ጋር በትብብር መስራት እንዳለበት ተነስቷል። በአፍሪካ ያለውን የመሰረተ ልማትን ማሻሻል በሚቻልባቸው ዘርፎች ላይ ድጋፍ ለማድረግ መወሰኑን እንደ ታላቅ እመርታ አንስተውታል። ይሄ እንግዲህ በተለይ ደግሞ የአፍሪካ ሀገራት እርስ በርስ ለመተሳሰር የሚያደርጉትን ጥረት ከፍ ያደርጋል፣ የህዝብ ለህዝብ ግንኙነታቸውን ያጠናክራል፣ ከዛ በተጨማሪ ደግሞ የኢኮኖሚ ትስስራቸውንም ከፍ ያደርጋል እና እነዚህ ደግሞ የአፍሪካ ህብረት በራሱ ያስቀመጣቸው ግቦች አሉ። የአጀንዳ 2063 ግቦች አሉ። ከእሱ ጋር በተናበበ በተጣጣመ ሁኔታ የሚተገበር ይሆናል። በተለይ መሰረተ ልማት ላይ የያዛቸውን እቅዶች በፍጥነት ተግባራዊ በማድረግ አፍሪካን እርስ
በርስ ለማስተሳሰር አፍሪካን ከተቀረው ዓለም ጋርም ለማስተሳሰር እንዲቻል የጀመረውን ጥረት ማጠናከር እንዳለበት በንግግራቸው ላይ አንስተዋል። ለኢንቨስትመንት የአውሮፓ ህብረት የሚያቀርበው የ150 ቢሊዮን ዩሮ ድጋፍ ጥሩ መሆኑን በተሳለጠ መልኩ ጥቅም ላይ መዋል እንደሚኖርበት ከዛ በተጨማሪ ደግሞ ፋይናንስ ለልማት ያለውን ሁኔታ ኢትዮጵያ በደንብ የምታውቅ ሀገር ናት። የአዲስ አበባን አክሽን ፕላን ያስተናገደች ሀገር ናት። ስለዚህ የፋይናንስ ትብብር ሜካኒዝሞች መስፋት አለባቸው የሚል ሀሳብ አንስተዋል። ከዚህም በተጨማሪ ደግሞ እንደሚታወቀው በልማት ወደኋላ ለቀሩ ሀገሮች እርዳታ እንዲሸጋሸግ ቀደም ሲል ከአቻ መሪዎች ጋር ሆነው ኢኒሽቲቭ መውሰዳቸው ይታወቃል። ያንን በማጠናከር አሁን ደግሞ ካለው የኮቪድ ፓንደሚክ ካመጣው ኢኮኖሚ ጫና አንጻር ማሸጋሸግ ብቻ ሳይሆን ወደ ስረዛ የሚካሄድበትን መንገድ ቢታይ መልካም ነው የሚልና ኢትዮጵያ የበኩሏን በዚህ ረገድ በዓለም አቀፍ ደረጃ በመተባበር በጋራ ችግር ለመፍታት አይነተኛ እንቅስቃሴ እንደምታደርግ አስምረውበታል።